ሄጋስ ታናችሁ እንዴት ናችሁ? ዲቦራ ነኝ። ዛሬ ሌላ ቪዲዮ ይዤላችሁ መጣሁ። የዛሬ ቪዲዮ ደግሞ አዲስ ምርጥ ዲዛይነር ቦርሳ ይዤላችሁ መጥቻለሁ። ይሄንን ቦርሳ ከቴዲ ብሌክ ነው ያነሳሁትና ገና አንቦክሲንጉንም አሳያችኋለሁ። ከቦክሱ ሲመጣ ምን እንደሚመስል ይሄን የመሰለ ቦክስ ውስጥ ነው ያለው። እንደምታዩት ከቴዲ ብሌክ እኔ ብዙ ቦርሳዎች አሉኝ። በጣም ብዙ ቦርሳዎች ቆንጆ ቆንጆ መወዳቸው እስካሁን ማለት የሚሰሩበት ሌዘር እና ኳሊቲ በጣም አሪፍ ስለሆነ ለረጅም ጊዜ ነው የምትይዟቸው። ዲዛይነር ቦርሳ ናቸው ግን የውድ ውድ ውድ ዲዛይነሮች አይደሉም። ስለዚህ አለ 2000፣ 3000፣ 4000፣ 5000 እያወጣችሁ የምትገዟቸው ሳይሆኑ በመቶ ዶላሮች የምትገዟቸው ቦርሳዎች ናቸው። በጣም ውበት አላቸው፣ ኳሊቲ አላቸው። በቃ ስትይዙት ሞገስ ያለው ቦርሳ አለ። እንደዚ አይነት ናቸው እና ዛሬ እኔ ከቴዲ ብሌክ ያነሳሁትን ላሳያችሁ ብዬ ያሰብኩኝ የመጨረሻ ደስተኛ ነኝ። ይህንን ለዚህ ወቅት ለአሁን ለዚህ ለፎል ኦተም ለምንለው ወቅት በቃ ፐርፌክት የሆነ ቦርሳ ነው። ለዛ ነው ያየኋትን ጊዜ ዋው ነው ያልኩትኝ። እሱ ብቻ ሳይሆን ደግሞ አሁን እኔ ያው ነፃ ልጅ አለኝ። ስለዚህ ትንሽ ተለቅ ያለ ቦርሳን የፈለኩትን የነበረው አለ። ትንንሽ ቦርሳ ሳይሆን ተለቅ ብሎ በየቀኑ አለ ከልጄ ጋር ስወጣ ስገባ የሚይዛት ቦርሳ እንደዛ አይነት ነበር የፈለኩትኝ። እችን ቦርሳ በተለያየ ሳይዝም አላቸው። እኔ ግን እችን ነው ሚዲየሟን ነበር የፈለኩትኝ። ካልተሳሳትኩኝ ስሞል እና ላርጅ አለ። ነገር ግን እች ሚዲየሟ ለእኔ ለሚያስፈልገኝ ነገር ማለት ነው ፐርፌክት ናት። ቶሎ ብዬ ላውጣ ላሳይች፣ ከዚህ ውስጡ ደግሞ ምን ያህል ነገር ትይዛለች የሚለውንም አሳያችኋለሁ። በነገራችን ላይ የቦርሳዋን ሊንክ ታች ጽፌ ያስቀምጥላችኋለሁ ከፈለጋችኋት። ካልፈለጋችሁ ይህን ቦርሳ ካልወዳችሁት ሌላ ማለት ነው ሄዳችሁ ቴዲ ብሌክ ላይ ማየት ትችላላችሁ። የቅነሻ ኮድ ይኖራል፣ እሱንም ጽፌ ያስቀምጥላችኋለሁ። በድጋሚ ይሄ ከለር ካልተስማማችሁ፣ እኔ አሁን ብዙ ጥቁር ቦርሳዎች አሉኝ። ቆንጆ ዲዛይነር ቦርሳዎች አብዛኞቹ ጥቁር ናቸው። ነገር ግን እንደዚህ ቡኒ ይሄኛውንም ደግሞ ስለፈለግኩ እንደነገርኳችሁ ለዚህ ለወቅቱ ይሄን እንዳያነሳውኩ ለምኑ ቦርሳው እንደዚህ ታሽጎ በስርዓት ተጠቅልሎ ነው የሚመጣው። ቦክሱንም አልጥለውም፣ ይገርማችኋል። ለምን በጣም ይጠቅማል። ቦርሳዬን እንደዛ ቦክስ ውስጥ ነው ማስቀምጠው። ለሌላም ነገር ማስቀመጫ ልታደርጉ ትችላላችሁ። ቦርሳዬ እንደምታዩት እዚህ ውስጥ ከታሽጎ በደንብ ተጠቅልሎ ነው ያለው። ይህን የመሰለ ቴዲ ብሌክ ይላል። ይህን የመሰለ ምርጥ ደስት ባግ አለው። በድጋሚ እዚህ ውስጥ እንደዚህም ቦርሳችሁን ማስቀመጥ ትችላላችሁ። እንዴት እችን ይዣት እስክወጣ ድረስ ልነግራችሁ አልችልም። የሌዘር ሽታ፣ የአዲስ ቦርሳ ሽታ አትወዱም? ይሄ ምርጥ የጣሊያን ሌዘር ነው የሚጠቀሙት እንዲህ ለቦርሳቸው ማለት ነው። ተመልከቱ ተመልከቱ፣ እንዴት ውብ እንደሆነች ተመልከቱ። ይሄ ቅርጿን በጣም በጣም የሚያምር ቅርጽ ነው። ይሄኛው ትንሽዬ ስሙዝ የሆነ ሌዘር አይደለም፣ እሺ፣ ትንሽዬ ቴክስቸር አለው። ስለዚህ ቢፋፋቅ ምን ቢልም ያን ያህል አያሳይም። እዚህ ጋር ቴዲ ብሌክ የሚለው ምርጥ ጽሑፍ አለው፣ ያው ታጉ አለ። በድጋሚ ይችኛው ሚዲየሟ ናት። ስለዚህ ምርጥ ምርጥ ቆንጆ ሳይዝ ናት ብዬ አስባለሁ። እንደምታዩት ይሄን ዋና የወደድኩበት ምክንያት ይሄ ውስጡ ማለት ነው። ቀርብ አድርጌ ያሳያቸዋለሁ፣ ግን ታቸው እዚህ ጋር ሁለት ዚፖች አሉ። ስለዚህ ቦርሳዬን፣ ዋሌቴን ወዘተ ዚፖች ውስጥ አድርጋለሁ። ከዛ በኋላ ፈጠን ብሎ የሚያስፈልጉኝ ነገሮችን ደግሞ ያው የልጅ መጫወቻ ምናምን ማለት ነው እዚህ ውስጥ ውትፍ ማድረግ እችላለሁ። እና እችን የመሰለች ውብ ቦርሳ ናት። የእናንተን አስተያየታችሁን ንገሩኝ። አላ እንደዚህ አይነት ቦርሳ ይሄ ከለር በተለይ ትወዳላችሁ ስማማችኋሉ የሚለውን በድጋሚ ይሄ ምንም የማይወጣለት ከለር ነው ብዬ አስባለሁ። እና ደግሞ ትንሽ ቆንጆ ቡኒ ስለሆነ ከብዙ የተለያዩ ነገሮች ጋር ይሄደላችኋል፣ ካለባበሳችሁ ጋራ። ይሄን ያው እንደዚህ አንጠጥላችሁ መያዝ ትችላላችሁ። ይሄ ከጎን በነገራችን ላይ እዚህ ጋር ቁልፍ አለ። እሺ፣ ይሄ እንደዚህ መስፋት ይችላል። ስለዚህ ኖ ቅርጹን አልወደውም ወይ ደግሞ ብዙ እቃ ሞት ተፈልጋለሁ የምትሉ ከሆነ ማስፋት ትችላላችሁ። እቺን በድጋሚ አሁን ለኤርፖርት ራሱ ይዞ ለመሄድ ምንም ነገር ያወጣላትም። የዚፖቹ ትልቅነትና ውስጡ ደግሞ ይታችኋል ሌዘር ማቴሪያል ነው የውስጡ ማለት ነው። ይሄን የመሰለ ቀረብ አድርጌ ሁሉ ነገር አሳያችኋል። በድጋሚ እኒህ ነገሮችም እንዳትጥሉ በነገራችን፣ ምክንያቱም ቦርሳችሁን ስታስቀምጡ በዚህ ወትፋችሁ ታስቀምጣላችሁ። ስለዚህ ቅርጹ አይጎዳም፣ ዳሜጅ አይሆንባችሁ። የቦርሳ ሽታና ኳሊቲ ልነግራችሁ አልችልም እንዴት ደስ እንደሚል። አብሮት ደግሞ በሙሉ ማለት ይቻላል የቴዲ ብሌክ ቦርሳዎች እንደዚህ አይነት ማንገቻ ይኖራቸዋል፣ ቆንጅዬ ማንገቻ። ይሄ ደግሞ የወርቅ ጎልድ ዲቴል ነው እንደምታዩት። ይሄም ግዴታ ለኔ አስፈላጊ ነበር፣ ምክንያቱም
ጎልድ ዲቴል ካልሆነ እኔ ሲልቨር በጣም ነው የምጠላው፣ አልወድም። ለቦርሳ በተለይ ግዴታ ወርቅ መሆን ነበረበት። ስለዚህ ይኸውላችሁ ማንገቻ እንዲማረግ ትችላላችሁ። ይሄን ያው እዚህ ድረስ ማሳጠር ማስረዘም ትችላላችሁ። እኔ ግን አብዛኛውን ጊዜ ማንገቾቹን እውነት ለመናገር አልጠቀምም። ተጠቅሜ አላውቅም ማለት ትችላላችሁ። ላፕቶፕ ይችላል። ላፕቶፕ ልክተትበት ብትሉ ለስራ የምትፈልጉ ሰዎች ካላችሁ ይህንን ታግ ሪሙቭ ላድርገው እና አቅርቤ ቦርሳውን ውበት አሳያችኋለሁ። ብቻ ይሄ አዲስ የዲዛይነር ቦርሳ ይሄ በዶላር እስከ $500 የምታገኙ ቦርሳ ነው እና ለኳሊቲው፣ ለንጹህ ሌዘርነቱ፣ ለስራው ይሄ ትንሽ ማስቀመጫ እዚች ጋራ የሆነ እንደ ዶት ነገር ቢኖር ጥሩ ነበር። ይሄ ስሩ ዳሜጅ እንዳያደርግ። ነገር ግን እኔ ቦርሳዎቼን ዝም ብዬ መሬት ላይ ምናምን አላስቀምጥም፣ ምክንያቱም አለ ይጎዳሉ ከስር። ስለዚህ ተጠንቀቁለት። ከዛ በተረፈ ይሁን ብሪን ብሪን አይልም፣ ቸኮሌት አይመስል ብሪን ብሪን የሚል ምርጥ ቦርሳ። ይሄ ክሊፖቹም እንዲህ በቀላሉ የሚገነጥሉ ምናምን አይደሉም። ስለዚህ ይችን የመሰለች ውብ ቦርሳ ናት። አሁን ውስጡ ምን አይነት ነገሮች መክተት እችላለሁ የሚለውን ላሳያችሁ። ለምሳሌ አንዳንድ ነገሮች እንደነገርኳችሁ ወተፍ ወተፍ አድርጌ ላሳያችሁ። እዚህ ጋራ ስልክ ያለን የኔ ስልክ በጣም ትልቅ ስልክ ነው፣ የሳምሰንግ ጋላክሲ S24 ኖት ነው። ስለዚህ ትልቅ ነው፣ ትልቅ የሚባል ስልክ ነው። በጣም እንደምታዩት ከፊት እኩል ነው። ይሄን ቦርሳ ስትክልክ ተተው መጽሐፍ ቅዱስ ትንሽ መጽሐፍ ቅዱስ አለችኝ። እዚህ ጋራ የተለያዩ የሜካፕ ፓውደር ወዘተ፣ ትንሽ የሜካፕ ቦርሳ ናት እቺ። ትልቅ ናት፣ ሁለት ልምር ትንሽ ቦርሳ ውስጥ ፊት አታረግም። እሷንም እንደዚህ ከተትኩኝ እንበል። አሁን ከዚህ ከቦርሳዬ ላስተላልፍላችሁ። ዋሌት ያለች ዋሌቴን እዚህ ዚፕ ውስጥ እከታለሁ። ለምሳሌ ሀንድ ሳኒታይዘር፣ ይሄ ቶሎ በፍጥነት የሚያስፈልገ ነገር ስለሆነ እንደዚህ ጣል እናርገው። እንደዛውም የእጅ ሎሽኔን እንደዚህ ጣል ላርገው ቶሎ ስለሚያስፈልገኝ፣ ሊፕስቲክ እና ቻፕስቲክ ነገር እና ሁለቱ እንደዚህንም እንደዚህ ጣል ላርገው። ለምሳሌ እንደርግባቸው ዝም ብዬ አጠገብ ያሉትን ነገሮች እየከተትኩ ማለት ነው። እሺ ትንሽ ከበድ ብሏል፣ ብዙ እቃ ስላለው ግን በጭራሽ በጭራሽ አልሞላም ማለት ግማሹንም ነገር አልተጠቀምኩትም። እንደምታዩት ይሄ ብዙ ቦታ ይይዛል፣ ግን ሁሉን ነገር አሁን ሳኒታይዘሮቼንም ሊፕስቲኬንም እዚህ ውስጥ መክተት እችላለሁ ማለት ነው፣ ኦርጋናይዝ ለማድረግ። እዚህ ጋራ ቆንጆ ኪንድል ተለቅ ያለች ኪንድል አለች። እንደምታዩት ይሄ ትልቅ ነው። እንደምታዩት እሱ ላፕቶፔም ከላፕቶፔ 13 ኢንች ናት። ትንሽዬ ከዚህ ከፍ ትላለች። እሷም ቢሆን እዚህ ውስጥ መግባት ትችላለች፣ በደንብ ዘንጣ ማለት ነው። ተመልከቱ፣ ተመልከቱ፣ ይታያችኋል። ይኸውላችሁ እንደ ዘና ብላ በደንብ ነው የገባችው። ያቀርቶ ማለት ነው። አሁን የልጅ ይሄ የዳይፐር መቀየሪያ ለምሳሌ ዝም ብሎ እንደዚህ አይነት ማት አለ፣ እሱን መክተት እችላለሁ። ዋይፕስ መክተት እችላለሁ። ዳይፐር መክተት እችላለሁ። ማለት ይሄን መክተት የማልችለው ነገር የለም ልላችሁ ነው። እንደዛም አርጌ ሳላሰፋ ማለት ነው ቅርጹን እንደዚህ ጠብቆ ይሆንላችሁ። ቅርጹን እንደዚህ ጠብቆ ትንሽ ከበድ ብሏል፣ ግን እንደዚህ ሊይዘው እችላለሁ። ስለዚህ ለእናቶች ሆናችሁ ብዙ እቃ ኮተት ያላችሁ ሰዎች ከሆናችሁ ይሆናችኋል። እቃ ከሌላችሁ እና ትንሽዬ ዘና ብላችሁ ደግሞ ማለት የምትፈልጉ ከሆናችሁም እች ራሱ ቀሚስ ነው የምትመስለው። ሼፑን በጣም ነው የወደድኩት እና እንደዛ ማለት ትችላላችሁ። ይሄ ደግሞ በተለያየ ከለር ይመጣል በነገራችን ላይ። ስለዚህ ይሄ ካልተሰማችሁ በጣም በጣም በብዙ አይነት ከለሮች ነው የሚመጣው እና በፈለጋችሁት ከለር ማንሳት ትችላላችሁ። ከእናንተ ስታይል ጋር የሚመች የሚሄድ ማድረግ ትችላላችሁ እና እች ነበረች ከቴዲ ብሌክ አሁን ያነሳኋት አዲስ ቦርሳ። በጣም በጣም ደስተኛ ነኝ። እናንተም ወዳችኋታል ብዬ አስባለሁ። አስተያየታችሁን ታች ኮመንት ላይ ንገሩኝ በድጋሚ እና የምትፈልጓት ከሆነ በጣም እመክራችኋለሁ ሄዳችሁ እንድታነሷት። በድጋሚ በፈለጋችሁ ከለር ሄዳችሁ አንሱት እና ውብ የሆነች ቦርሳ ናት። በድጋሚ ቴዲ ብሌክንም ሄዳችሁ ቼክ አድርጎ ሊንኮቹን በሙሉ ታች ታገኛላችሁ። ቅነሻ ኮድም ካለ ጽፌ ያስቀምጠላችኋለሁ። በተረፈ ቪዲዮ ላይክ መስጠት እንዳትረሱ። በይመጣው እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።